ሰላም እንዴት ናችሁ? ዛሬ ደግሞ የምናየው እንግዲህ ቻፕተር 2 ይሆናል። ቻፕተር 2 ቤዚክ ኮንሰፕትስ ኦፍ ሎጂክ የሚለውን ይሆናል። ሎጂክ አስ ፊልድ ኦፍ ስተዲ እንግዲህ ዲፋይን አድርገነዋል። ቻፕተር 1 ላይ ሎጂክ አስ ፊልድ ኦፍ ስተዲ ሜይ ቢ ዋት ዲፋይን አስ ኦርጋናይዝድ ቦዲ ኦፍ ኖሌጅ ነው። ኢትስ አን ኦርጋናይዝድ ቦዲ ኦፍ ኖሌጅ ኦር ሳይንስ ዛት ኢቫሉዌትስ አርጊውመንት። እንግዲህ አርጊውመንትን ኢቫሉዌት የሚያደርግ የሚገመግምልን ነው። ወይም ደግሞ ኦርጋናይዝድ የሆነ ቦዲ ኦፍ ኖሌጅ ነው። ኦርጋናይዝድ የሆነ body of knowledge ነው ወይም it evaluates argumenትን የሚገመግምልን ነው ብለናል። the aim of logic is to develop a system of methods and principles that we may use a criteria for evaluating as argument of others as a guide in constructing arguments of our own ነው የሚለው። እንግዲህ ዋናው ዓላማው የሎጂክ ምንድነው? የራሳ ዲቨሎፕ ማድረግ ነው። ምኖችን ሜትድ እና ፕሪንሲፕሎችን እነዚህ ዘዴዎችን that may used as a criteria for evaluating argumenቶችን ምን ኢቫሉዌት የምናደርግበትን ሜትድ የሚፈጥር ነው ወይም ፕሪንሲፕሎችን and also ጋይድ የሚያደርገን ነው ኮንስትራክት እንድናደርግ አሪፍ ጥሩ የሚባል አርጊውመንት ኮንስትራክት እንድናደርግ ማለት ነው። argument is a systems of combination argument is a systematic combination of two or more statements ነው። የሁለት ወይም ከዛ በላይ የሆኑ ስቴትመንቶች ምን የሆነ ሲስተማቲክ የሆነ ኮምቢኔሽን ነው which are classified as premise and premises or and conclusion ላቸው ወይም ፕሪሚሲስ ምንለው አንድ ሊሆን ይችላል። ፕሪሚሶች ምክንያቱም አንድ ወይም ከዛም በላይ ሊሆን ይችላል እና ደግሞ አንድ ኮንክሉዥን ብቻ ስላለ ፕሪሚስ እና ፕሪሚሲስ ያለው እዚህ ዘንድ ለሁለት ያው ፕሪሚሲስ አንድ ብቻ ሲኖር ነው ፕሪሚሲስ ያለው ከሁለት በላይ ሊሆኑ ስለሚችሉ በማለት ፈልጎ ነው። so a premise refers to the systems which is claimed to prove a logical support or evidence to the main point of arguments እንግዲህ ፕሪሚስ ምንላቸው ምንድናቸው? ምክንያት ናቸው ወይም ማስረጃ። እንግዲህ በዚህ ቻፕተር አጠቃላይ ፕሪሚሲስ በዚህ ቻፕተር ብቻ ሳይሆን አጠቃላይ ከዚህ ጀምሮ እስከ ቻፕተር 6 ፕሪሚሲስ የሚል ነገር ይበዛል። ስለዚህ ማወቅ ያለባችሁ ፕሪሚሶች ማለት ማስረጃዎች ወይም ምክንያቶች ናቸው። statement refers to which is claimed to prove logical support or evidence to the main point of argument እንግዲህ ሎጂካል ሳፖርት ለዛ ሳፖርት ወይም የሚያግዙ ናቸው ለዛ ነገር ማስረጃ የሚሆኑ ማለት ነው። which he called conclusion የምንለውን የሚያስረዱልን መደምደሚያ ማለት ነው። conclusion የምንለው መደምደሚያ ወይም ማጠቃለያ መደምደሚያችን ነው። so a conclusion is a statement which is claimed to follow from the alleged evidence እንግዲህ conclusion የምንለው ደግሞ ስቴትመንት ነው ምንድነው? it follows from the alleged evidence እንግዲህ ከኤቪደንሶች ወይም ከፕሪሚሶች የምናመጣው ነው። ከፕሪሚሶች አዋህደን የምናመጣው ምንድነው? ኤቪደንስ መዳረሻ ማለት ነው። ኮንክሉዥን ወይም መደምደሚያ የምንለው ልክ ከላይ ካሉ ሐሳቦች ፕሪሚሶች ኤቪደንሶች የሚወሰድ ነው ማለት ነው። it's what claimed to follow from the alleged evidence የሚለው ለዛ ነው። depending on the logical and real ability of premises to support the conclusion an argument can be what either good argument or bad argument argumenታችን እንግዲህ ጥሩም ወይም bad argument ወይም good argument ሊሆን ይችላል ነው የሚለው depending on what the real ability of the premises to support the conclusion ተምን ይወሰናል? real ability of a premises to support the conclusion እንግዲህ እንዴት ሳፖርት እንደሚያደርጉት ፕሪሚሶች ማስረጃዎች ናቸው። ማስረጃዎች እንዴት ኮንክሉዥኑን እንደሚደግፉ ከዛ ዲፔንድ ይሆናል። ምክንያቱም በደንብ የሚደግፉ ከሆነ ምን ይሆናል? ጉድ አርጊውመንት ይሆናል። ወይም በደንብ ፕሪሚሱና ኮንክሉዥኑ የማይቀራረቡ ከሆነ ደግሞ ወይም በደንብ ፕሪሚሶች ኮንክሉዥን ዲፋይን ማድረጉ ከሆነ ባድ አርጊውመንት ይባላል። however all other passages what including those of resemblance arguments all argument purport to prove something ነው የሚለው እንግዲህ unlike all kinds of passage እንግዲህ ከሌሎች ፓሴጅ በተለየ those reasonable የሆነ resemblance argument and all argument purport to prove something እንግዲህ አርጊውመንት ምንለው የሆነ ነገር ፕሩቭ ለማድረግ ከመኖች ከፓሴጆች በተለየ ወይም ሪዘምብል ከሚያደርጉ አርጊውመንቶች በተለየ ምንድነው ይህ አርጊውመንት ምንለው ፕሩቭ ያደርጋል የሆነ ነገር
ፕሩቭ ያደርግልናል የሚለው argument can be generally be divided into deductive and inductive argument እንግዲህ ዘንዳ የቻፕተሩን አጠቃላይ ኦቨርቪው ነው እያሳየ ያለ ስለዚህ አርጊመንት በሁለት ይከፈላል የሚለው inductive እና deductive argument እንለዋለን a deductive argument is an argument in which premises are claimed to support the conclusion in such a way that it's impossible for the premises to be true and the conclusion false እንግዲህ እዚህ ዘንዳ ዲዳክቲቭ አርጊውመንት ምን ይለው ፕሪሚሶች ትሩ ሆነው ኮንክሉዥን ፎርስ መሆን ማይችልበት ሁኔታ ነው ኮንክሉዥኑ ፎርስ መሆን ማይችልበት ሁኔታ ነው በሌላ መንገድ ደግሞ እንግዲህ ኢንዳክቲቭ አርጊውመንት ምን ይለው ደግሞ an argument in which the premises are claimed to support the conclusion in such a way that it's improbable ነው እዚህ ዘንድ impossible ነበር ዲዳክቲቭ ላይ it's impossible ነበር እዚህ ዘንድ ደግሞ improbable ነው probability ማለት ነው that the premises be true and the conclusion false እንግዲህ ፕሪሚሶች ትሩ ነው ኮንክሉዥኑ ፎልስ ሊሆን ላይሆን ይችላል ማለት ነው ፎልስም ሊሆን ይችላል ትሩም ሊሆን ይችላል ይሄ ምን ይባላል ኢንዳክቲቭ አርጊውመንት ወይም የላላ ሪሌሽንሺፕ ሲኖራቸው ማለት ነው በደንብ ሪሌሽንሺፓቸው የፕሪሚስ እና የኮንክሉዥኑ እየጠበቀ ሳይሆን ሲቀር ማለት ነው with ሲሆን ማለት ነው so the deductive or inductiveness of an argument can be determined by the particular indicator words እንግዲህ በኢንዲኬተር words እንትን ልንለው እንችላለን የሚለው the actual strength of the inferential relationship በአክቹዋል strength of the inferential claim particular indicator ብለናል between the components and the argumentative form or structure እነዚህ ዲዳክቲቭነስ ወይም ኢንዳክቲቭነስን በእነዚህ መንገድ ልንለይ እንችላለን ዲተርማይን ልናደርገው እንችላለን በምን ፓርቲኩላር ኢንዲኬተር ወርድስ ሊኖር ይችላሉ or actual strengths of inferential claim inferential relationship ወይም claim ምንለው አለ and also components of what argumentative form or structure ምንላቸው አሉ እነሱን የምናያቸው ይሆናል ስንደርስ እንግዲህ ይህ ቻፕተር ኦቨርቪው ስለሆነ ነው አጠቃላይ ቻፕተሩን ምን ዲስከስ ስለሚያደርግ ነው ይሄን ማለፍ እንችል ነበር ግን ብናየው ሞር ክላሪፊኬሽን ይኖራል ብዬ ነው and also a deductive argument can be what evaluated by its validity and soundness እንግዲህ ዲዳክቲቭ አርጊውመንት ምንለው ቫሊድ ወይም ሳውንድነስ ነው ብለን ኢቫሉዌት አድርገን ምንገመግመው ማለት ነው ላይክዋይዝ ኢንዳክቲቭ አርጊውመንት ምንለው ደግሞ ምንድነው አርጊውመንት ኢቫሉዌት የሚሆነው ደግሞ ስትሬንግዝ ነው and cogent ብለን ስትሬንግዝ and cogent ነው ምንለው ለዲዳክቲቭ እንግዲህ ቫሊዲቲ እና ሳውንድነስ እንላለን ለኢንዳክቲቭ ደግሞ አርጊውመንት ምን እንላለን strengths እና cogency እንላለን እነሱን ምን ያያለን depending on its actual ability to successful maintain its inferential claim depending on the actual ability the ability to successful maintain its inferential claim so deductive arguments can be what either valid or invalid ሊሆን ይችላሉ ከምን ዲፔንድ ቢሆነው actual ability of successful maintain inferential claim ላይ ያለው ሪሌሽን ነው እዚህ ጋር ዲፔንድ የሚያደርገው ለቫሊዲቲ or invalidity of a deductive argument and that is if the premises of a certain deductive argument premises ማለት ነው of a deductive argument actually supports the conclusion in such a way that it's impossible for the premise to be true and the conclusion false እንግዲህ premise true ነው conclusion false ማይሆን ከሆነ በፈጽሞ ማይሆን ከሆነ then the particular deductive argument ምን ይሆናል valid እንለዋለን however if the premises actually support the conclusion እንግዲህ ፕሪሚሶች ኮንክሉዥን ሳፖርት ሲያደርጉ in such a way that it's possible for the premise to be true እንግዲህ possible ነው it's possible for the premise to be true and the conclusion false ፕሪሚሶች ትሩ ነው ኮንክሉዥኑ ፎልስ የሚሆን ከሆነ ደግሞ ይሄ ደግሞ ምንድነው ዲዳክቲቭ አርጊውመንት ምን ሊሆን ኢንቫሊድ ይሆናል ማለት ነው ኢትስ ፖሲብል ከሆነ ይሄን ፎርስ ማድረግ ይቻላል ፕሪሚሶች ትሩ ነው ኮንክሉዥን ፎርስ ማድረግ ይቻላል ከሆነ ምንድነው ኢንቫሊድ ይሆናል ማለት ነው ግን በቫሊድ ሲሆን ግን ፕሪሚሶች ትሩ ነው ኮንክሉዥኑ ፎርስ ማድረግ አንችልም ሲሚላርሊ ኢንዳክቲቭ በተመሳሳይ ሁኔታ ደግሞ ሲሚላርሊ ኢንዳክቲቭ አርጊውመንት ካን ቢ አይዘር ስትሮንግ ኦር ዊክ ሊሆን ይችላል ዲዳክቲቭ አርጊውመንት ምንለው ስትሮንግ ወይም ዊክ አርጊውመንት ሊሆን ይችላል ዲፔንዲንግ ኦን ኢትስ አክቹዋል ability to successfully maintain its inferential claim ዘመኑ የሚወሰነው በአቢሊቲው successful maintain its inferential claim በinferential claim strength ይወሰናል ማለት ነው so that is if the premise of a certain inductive argument actually support its conclusion in such a way that it is improbable for the premise to be true
the conclusion false, then the particular inductive argument is strong እንለዋለን። እንግዲህ ዘንድ እንደምታዩት ፕሪሚሶች ምንድን ናቸው? that the premise of a certain argument is actually supports its conclusion in such a way that improbably ነው improbably እንግዲህ ፕሪሚሶች ትሩ ነው ኮንክሉዥኑ ማድረግ improbable ከሆነ ምን እንለዋለን? improbable ከሆነ the premise inductive strong እንለዋለን። ግን ምንድነው? however ፕሪሚሶች ትሩ ነው ሳፖርት አድርገው ማለት ነው ሳፖርት አድርገውት ምን ፕሮባብል ከሆነ ኮንክሉዥን ፕሪሚሶች ትሩ ነው ኮንክሉዥኑ ፎልስ ማድረግ የምንችል ከሆነ ፕሮባብል ከሆነ ሃይ ዲግሪ ኦፍ ፕሮባቢሊቲ ካለ ምን እንለዋለን? ፓርቲኩላር ኢንዳክቲቭ አርጊመንቱ ዊክ ነው እንላለን። በዚህ ደግሞ ፋርዘር ሞር ዲፔንዲንግ ኦን ኢትስ አክቹዋል አቢሊቲ ቱ ሰክሰስፉሊ ሜንቴን ኢትስ ኢንፈረንሻል ክሌም as well as it's a factual claim, deductive argument can be either sound or unsound እንላለን። ሳውንድነስ እና አንሳውንድነስ ደግሞ ቼክ ስናደርግ እንግዲህ depending on the actual ability of the ability to successfully maintain inferential claim as well as a factual claim እንግዲህ ኢንፈረንሻል ክሌም እና ፋክቹዋል ክሌም ይባላሉ። እነሱን እናያለን። በእርግጥ አሁን ሊያወዛግቡ ይችላሉ። እንግዲህ ኢንፈረንሻል ክሌሙና ፋክቹዋል ክሌሙ በዲዳክቲቭ አርጊመንት እንግዲህ ስትሬንግዛቸው ይወሰናል። የኢንፈረንሻል ክሌሙና የፋክቹዋል ክሌሙ ስትሬንግዝ ዲፔንድ ያደርገዋል እና የነዛ ስትሬንግዝ ዲፔንድ ያደርገዋል። በዛ ጊዜ ግን ዲዳክቲቭ አርጊመንት ምን ሳውንድ ሊሆን ይችላል፣ አንሳውንድ ሊሆን ይችላል። ምን የሚወሰነው በኢንፈረንሻል ክሌም እና በፋክቹዋል ክሌም ያለው ሪሌሽንሺፕ ነው። likewise that if the deductive argument ማለትም deductive argument actually maintain its inferential claim maintain አድርጓል ምንለው ምንድነው? ቫሊድ ከሆነ ኢንፈረንሻል ክሌሙ ቫሊድ ሆኖ and factual ክሌሙ ደግሞ all premise are true ቢሆኑ ፋክቹዋል ክሌማቸው then the particular deductive argument ምን ይሆናል? ሳውንድ ይሆናል ማለት ነው። ቫሊድ ሆኖ ከዛ ደግሞ all premise are true ከሆኑ ምን ይሆናል? ሳውንድ ይሆናል ማለት ነው። however it fails either ከሁለት አንድ ላይ ደግሞ ፌል የሚያደርግ ከሆነ ምን ይሆናል? አንሳውንድ ይሆናል ማለት ነው። likewise depending on the actual በተመሳሳይ the actual ability to successfully maintain its inferential claim as well as its factual claim an inductive argument can be either cogent ሊሆን ይችላል ወይም ምን ሊሆን ይችላል? cogent ወይም unsound and cogent ሊሆን ይችላል። that is if the inductive argument actually maintain its inferential claim that means if it is strong ከሆነ እና ደግሞ factual claim ደግሞ all premises are probably true ከሆነ ከዛ then the particular inductive argument ምን ይሆናል? cogent ይሆናል ማለት ነው። however if the premise to be what maintain either of its claim it will be uncogent argument እንለዋለን ደግሞ። so in this chapter we will discuss logic and its basic concept የሚለውን በአጠቃላይ እናያለን። ቴክኒኮች እናያለን። እንግዲህ ዲስቲንጉሽ የሚያደርጉት አርጊመንት ፍሮም ነን አርጊመንታት የምንለውን ታይፕ ኦፍ አርጊመንት የምንላቸውን እንግዲህ እናያለን። እንግዲህ ሃይላይት ኦቨርቪው አይተነዋል። ጀስት አሁን እያንዳንዷን በየሌሰን እናያለን። ቻፕተር ኦብጀክቲቭ አለው። አንደርስታንድ ዘ ሚኒንግ ኤንድ ቤዚክ ኮንሰፕትስ ኦፍ ሎጂክ ነው። እዚህ ዋና አላማው ቤዚክ ኮንሰፕት ኦፍ ሎጂክን ማወቅ ነው። ሚኒንጉና ቤዚክ ኮንሰፕቱን እንዲሁ ደግሞ እዚህ አንደርስታንድ ዘ ሚኒንግ ኤንድ ኮምፖነንትስ ኤንድ ታይፕስ ኦፍ አርጊመንት የአርጊመንት ሚኒንጉን ኮምፖነንቱን እና ታይፑን ማወቅ አለብን። እንዲሁም ደግሞ ሶስተኛው ሪኮግናይዝ ማጆር ቴክኒክ ኦፍ ሪኮግናይዚንግ ኤንድ ኢቫሉዌቲንግ አርጊመንቶች እንደ ሪኮግናይዝ እናደርጋለን ኢቫሉዌት እናደርጋለን የሚለውን እናውቃለን ማለት ነው በዚህ ቻፕተር። ሶ ቤዚክ ኮንሰፕትስ ኦፍ ሎጂክ አርጊመንት ፕሪሚስ ኤንድ ኮንክሉዥን የምንላቸው ቤዚክ ኮንሰፕት ናቸው። ዚያር ቤዚክ ኮንሰፕትስ ኦፍ ሎጂክ የምንላቸው እነዚህ አርጊመንት ፕሪሚስ ኮንክሉዥን የምንላቸው የምናየው ይሆናል። So logic is generally be defined as a philosophical science. Logic is what? A philosophical science that involves arguments. እንግዲህ argument evaluate የሚያደርግልን ነው። An argument is a systematic combination of argument ምንድነው ስንል systematic የሆነ combinations of one or more sentence ነው። ስቴትመንት ማለት ዋን ኦር ሞር ዛን ዋን ስቴትመንት እንለው ከአንድ በላይ ስቴትመንቶች ኮምባይን የሆኑበት which are claimed to provide logical support or evidence that means premise ማለት ነው። ሎጂካል ሳፖርት የሚሰጡን እንግዲህ ያን ማስረጃችን ማለት ነው። ማስረጃዎች ምንድን ናቸው? ፕሪሚስ እንላቸዋለን። to another single statement
ሌላ ሲንግል ስቴትመንት አለ ምን የሚያደርጉት ክሌም ቱ ፎሎ የሚያደርግ ከምኖች ከፕሪሚሶች የሚመጣ ሎጂክ ፍሮም ዘ አሌጅድ ኤቪደንስ ከተሰጠው ማስረጃ የሚከተል ሌላ አለ ማን ይባላል ይሄ ኮንክሉዥን ማስረጃዎችን ተከትሎ የሚመጣ ኮንክሉዥን ድምዳሜ አለ ማስረጃ እናቀርባለን ከዛ ኮንክሉዥን እንሰጣለን ማስረጃ እንደመድማለን ማለት ነው ሶ ይሄን የሚያደርግ ምን ነው አርጊውመንት ማለት የነዚህ የሴንተንሶች የስቴትመንቶች ኮምቢኔሽን ነው ስቴትመንቶች ደግሞ ምን ናቸው ፕሪሚስ ሊሆን ይችላል ወይም ኮንክሉዥን ሊሆን ይችላሉ ፕሪሚስ ምንላቸው ምን ናቸው ሎጂካል ሳፖርት የሚሰጡና ኦር ኤቪደንስ የሚሰጡ ናቸው ኮንክሉዥን ምንላቸው ምንድን ናቸው ስንል ደግሞ they are logically they are follow claim to follow logical from the alleged evidence ከማስረጃው ተከትሎ የሚመጡ ናቸው መደምደሚያዎች ናቸው እነዚህ so an argument can be either good argument or bad argument እንግዲህ argument good or bad ሊሆን ይችላል depending on the logical ability of the premise to support the conclusion እንግዲህ የሚወሰነው ፕሪሚሱ እንዴት ኮንክሉዥን ወይም ማስረጃው እንዴት መደምደሚያውን ሳፖርት እንዳደረገ ነው እንደደገፈ ነው እንዴት እንደተቀራረበ ነው ዲፔንድ የሚሆነው so the primary aim of logic እንግዲህ መጀመሪያው የሎጂክ ጥቅም ማለት ነው the primary aim of logic is to develop what system of method ነው እንግዲህ ምን ነው ዘዴ ነው የሚሰጠን and principle እንዲህ ደግሞ ህግጋቶችን that we may use as criteria for evaluating the argument of others and as a guide to constructing our own እንግዲህ ዋናው የሎጂክ ኤሞ መጀመሪያ ፕራይመሪ ኤሞ ማለት አላማው ምንድነው ዲቨሎፕ ማድረግ ነው ሲስተም እነዚህ አዳዲስ እንትኖችን ሜቶዶችን ዘዴዎችን እና ህግጋቶችን ለምን የሚያገለግሉን ኢቫሉዌት አርጊውመንት እናደርግ የሌሎችን አርጊውመንት የራሳችን አርጊውመንት ጥሩ የሆነ የራሳችን አርጊውመንት ኮንስትራክት እንድናደርግና የሌሎችን አርጊውመንት ደግሞ ክሪቲሳይድ እንድናደርግ ወይም የሌሎችን አርጊውመንት ምንድነው ኢቫሉዌት እንድናደርግ ይጠቅመናል ማለት ነው so the study of logic increases students confidence of criticizing the arguments of others and advance argument of their own እንግዲህ ዋናው የሎጂክ ጥቅሙ መማር ጥቅሙ ምን ይጨምርልናል ነው የሚለው ኮንፊደንስ ይጨምርልናል ምን የሌሎችን አርጊውመንት ምን ክሪቲሳይዝ ለማድረግ የሎጂክ አርጊውመንት ክሪቲሳይዝ ለማድረግና የራሳችን አርጊውመንት ደግሞ አድቫንስ ለማድረግ ወይም ለማሳደግ ይጠቅመናል ነው የሚለው in this lesson we will discuss the meaning and basic concepts of logic argument premise conclusion ሚሎችን እነዚህ በደንብ ዲፋይን እናደርጋለን so in this lesson there are its own objectives the first one is understand the meaning ሚኒንግ ምንድነው የሚለው ትርጉም ምንድነው የሚለው ነገር ማወቅ አለብን አይደንቲፋይ ዘ ሰብጀክት ማተር ኦፍ ሎጂክ የሎጂክን ሰብጀክት ማተር ማወቅ አለብን እንዲሁ ደግሞ አንደርስታንድ ዘ ሚኒንግ ኦፍ አን አርጊውመንት ምን እንደሆነ ማወቅ አለብን እንዲሁ ደግሞ ኮምፖነንት ኦፍ አርጊውመንት የአርጊውመንት ኮምፖነንቶች ማን ናቸው እነዛስ ምንድናቸው የሚለው ነገር what are the meaning and nature of premise የፕሪሚስ ሚኒንግ እና ኔቸሩ ምን ይመስላል የሚለው ነገር comprehend the meaning and nature of conclusion የሚኒንግ እና የኮንክሉዥን ሚኒንግን ማወቅ አለባችሁ መያዝ አለባችሁ ነው recognize the technique and identify the premise and conclusions of an argument ቴክኒኮችን and identify the premise and conclusion የሚለው እንግዲህ premise እና conclusion identify ለማድረግ ቴክኒኮችን ማወቅ አለባችሁ ነው እነዚህ የሚለው ስለዚህ what meaning የሚለው ትርጉም ምንድነው የሚለው ነገር ስናይ dear students the word logic comes from a Greek word ነው እንግዲህ ሎጂክ የመጣው ከግሪክ ወርድ ነው which means was sentence ምን ማለት ነው ሎጂክ ማለት ሎጎስ ከሚል የመጣ ነው ሎጎስ ማለት ምን ማለት ሴንቴንስ ማለት ነው ዲስኮርስ ማለት ነው ሪዝን ማለት ነው ትሩ ሩል ማለት ነው እንግዲህ እውነት ህግ ምክንያት ሴንቴንስ ዲስኮርስ ወይም ስተዲ ማለት ነው እንዲህ ደግሞ ሎጂክ is in broader meaning is science ነው በብሮደር ሚንስ ደግሞ ስናስበው it's science ማለት ነው which evaluates argument ነው አርጊውመንትን ኢቫሉዌት የሚያደርግልን የሚገመግምልን and the study of the correct reasoning እንዴት correct reasoning ትክክለኛ ማስረጃ ወይም ምክንያት እንዴት እንደምሰጥ to evaluate arguments and to study what the correct reasoning እንዴት correct reasoning ትክክለኛ ምላሽ ምክንያት እንዴት እንሰጣለን የሚለው ነገር የሚያጠና ነው so it could be also be defined as the study of methods and principles of correct reasoning or the art of correct reasoning ነው እንግዲህ ይሄኛው ሜተድ ይሰጠናል ስልቶችን ዘዴዎችን እና ህግጋቶችን ምን ኮሬክት ሪዝን እንድናደርግ
የምናደርግበትን ሜትድ ማለት ነው እንጂ እንደዛው አርት ኦፍ ኮሬክት ሪዝኒንግ እንድናደርግ ፕሪንሲፕሎችን ወይም ሜትዶችን ይሰጠናል ማለት ነው ያስተምረናል ያሳውቀናል ማለት ነው። ሶ ሎጂክ ካን ቢ ዲፋይንድ ኢን ዲፍረንት ዋይ እንግዲህ ብዙ አይነት የሎጂካል ዲፊኒሽን አሉ። ከነዚህ ውስጥ ስናይ እንግዲህ ሎጂክ ኢዝ ሴንቴንስ ዛት ኢቫሉዌት አርጊመንት እንግዲህ አርጊመንትን ኢቫሉዌት የሚያደርግ ነው አርጊመንቶችን የሚገመግም ነው የሚለው ሎጂክ ኢዝ ስተዲ ኦፍ ሜትድስ ፎር ኢቫሉዌቲንግ አርጊመንት ሎጂክ ኢዝ ሜትድ ኦፍ ስተዲ ኦፍ for evaluating argument. More precisely, logic is what? The study of methods for evaluating whether the premise of argument adequately supports or provides a good evidence for the conclusion or not የሚለውን ነገር ማለት ነው። ሎጂክ ምንድነው እንግዲህ ዘንዳ ሜትድስ ኦፍ ኢቫሉዌቲንግ አርጊመንት አርጊመንቶችን ኢቫሉዌት ያደርጋል ብለናል። እዚህ ዘንድ ደግሞ ሜትዶችን ያወጣል። ሜትድ በምን አይነት መንገድ ነው ምን አይነት ሜትድ ነው የምንጠቀም የሚለውን ሜትዶችን ይሰጠናል ማለት ነው ኢቫሉዌት ለማድረግ አርጊመንቶችን እና ደግሞ ሎጂክ እዚህ ዘንዳ the study of evaluating whether an argument whether the premise of an argument adequately support ያርገዋል በትክክል ደግፎታል ማስረጃዎች ኮንክሉዥን ወይስ የለም የሚለውን ነገር ኢቫሉዌት እንድናደርግ ይጠቅመናል የሚለው ሎጂክ is the science that helps to develop the methods and principles that we may use as a criteria for evaluating the argument of others and as a guide to construct good argument of our own እንግዲህ ሎጂክ የሚጠቅመው እንግዲህ የራሳችን ጥሩ የሆነ ማለት helps to the ሜትዶችን ነው and ፕሪንሲፕሎች ዘዴዎችን እና ህጎችን ነው የሚያወጣው ዲቨሎፕ የሚያደርገው ለምን የሌሎችን አርጊመንት ምን ኢቫሉዌት የምናደርግበት ኢቫሉዌት እንድናደርግ የሌሎችን አርጊመንት and also የኛን አርጊመንት ደግሞ ኮንስትራክት ለማድረግ ምን የሚሰጠን ጋይድ አስ ጋይድ የሚያግዘን ነው ማለት ነው። ሶ ሎጂክ ኢዝ ዋት ዛት አቴምፕት ቱ ኮዲፋይ ሎጂክ ምንድነው ዛት አቴምፕት ቱ ኮዲፋይ ዘ ሩልስ ኦፍ rational thoughts and logician explores the structure or argument that preserve truth or allow the optimal extractions of knowledge from evidence እንግዲህ ኮዲፋይ ለማድረግ ነው እነዚህ ህጎችን ለማውጣት ለመጻፍ ይጠቅማል የሚለው ሎጂክ ምንለው ራሽናል ቶቶችን ለመጻፍ ይጠቅማል እነዚህ ሎጂሺያ የምንላቸው ኤክስፕሎር ዘ ስትራክቸር ኦፍ አርጊመንት ዛት ፕሪዘርቭ ትሩዝ ኦር አላው ዘ ኦፕቲማል ኤክስትራክሽን ኦፍ ኖሌጅ ፍሮም ኤቪደንስ እንግዲህ ያው ሎጂክ ስለሚጠቀሙ ነው እነዚህ ሎጂሺያኖች ኮዲፋይ ለማድረግ የተለያዩ ኤክስፕሎር ለማድረግ ይጠቀሙበታል ነው የሚለው ሶ ሎጂክ ኢዝ ነው የሚለው ሎጂክ ኢዝ one of the primary tools philosophers use in their inquiry እንግዲህ በጥናታቸው ወይም ፊሎሶፋይ ሲያደርጉ እንግዲህ ሎጂክን ይጠቀማሉ ነው የሚለው እንደ ፕራይመሪ ቱል ነው የሚጠቀሙት እንደ መጀመሪያ መሳሪያ ነው የሚጠቀሙት the premise precisions of long logic helps them to cope with subtlety of philosophical problems and often misleading nature of conversational language ነው እንግዲህ አሪፍ የሆነ ፕሪሲሽን የሆነ ሎጂካል helps to cope with what subtlety and philosophical problems እንግዲህ በቃ አንዳንድ ችግር ነው ይረዳን ማለት ነው በትክክለኛ የሆነ አርጊመንት እንድንፈጥር እንዲሁ ደግሞ often misleading nature of conventional language የሚያደርጉትን እንድናውቅ ነው ይረዳን ነው የሚለው in logic what an academic discipline we study reasoning itself በሎጂክ እንግዲህ አካዳሚክ ዲሲፕሊን ምንድነው ሪዝኒንግ ኢትሰልፍ ምንድነው የሚለው ነገር ነው and form of arguments and general principles particular errors along with methods of arguing የሚለው ነገር ነው የሚለን ማለት ነው we see lots of mistakes in reasoning in daily lives and logic can help us understand what is wrong or why some is arguing in a particular way የሚለው ነገር እንግዲህ በተለያዩ ሚስቴኮች በቀን ተቀን ልናይ እንችላለን ዴይሊ ላይፍ ሳችን ሪዝን ስናደርግ ሚስቴክ አለን ኢን ሪዝኒንግ እና እነዛን ደግሞ አንደርስታንድ እንድናደርግ የሚረዳን ሮንግ የሆኑትን ነገሮች ለማውጣት ወይም ሌሎች አሪፍ የሆነ አርጊመንት የሚያቀርቡትን ለመለየት የሚያገለግለን ምንድነው አርጊመንት ነው የሚለው ሎጂክ ነው ሶ ዋትስ ቤኔፊትስ of studying logic እንግዲህ ሎጂክ በመማራችን የምንጠቀመው ነገር ምንድነው የሚለውን ነገር ነው ስለዚህ ሎጂክ sharpens and refines our gifts of think reason and argue እንግዲህ ሎጂክ ምንለው ሻርፕን ያደርጋል
ወይም ሪፋይን ያደርጋል ያጠራል ወይም ችሎታችን ከፍ ያደርጋል ያዳብራል የምን የማሰብ ችሎታችን ሪዝን የማድረግ አርጊው ማድረግ እንዲሁ ስናስብ አርጊው ስናደርግ ስንከራከር ሊሆን ይችላል ወይም ሐሳብ ስናቀርብ እንዲሁም ሪዝን ስናደርግ ምክንያት ስናቀርብ ምን የሆነ ሻርፕን የሆነ ወይም ትክክለኛ የሆነ ምክንያት እንድንሰጥ ያደርገናል ነው የሚለው ይሄኛው ሳይንቲስት ማለት ነው። ሶ ዊ ዩዝ ሎጂክ ኢን አወር ዴይ ቱ ዴይ ኮሚኒኬሽን እንግዲህ ሎጂክን በዴይ ቱ ዴይ ኮሚኒኬሽናችን እንጠቀመዋለን ነው የሚለው አስ ሂውማን ቢንግስ ዊ ኦል ቲንግስ እንግዲህ ሰው እንደመሆናችን መጠን ሁሌም እናስባለን ኦል ቲንግስ ኤንድ ሪዝንስ ሁሉም ያስባል ሪዝን ያቀርባል እንዲሁ ደግሞ አርጊው ያደርጋል we all are subject to the reasoning of other people's እንግዲህ የሌሎች ውሳኔ ደግሞ በእኛ ተጽዕኖ ያደርጋል እንዲህ ደግሞ some of us may think well and reason well and argue well but some of us may not እንግዲህ አንዳንዶቹ በደንብ ሪዝን ሲያደርጉ ወይም በደንብ ያስባሉ አንዳንዶቹ ያስባሉ ሪዝን ያቀርባሉ አርጊው ያደርጋሉ አንዳንዶቹ ደግሞ በደንብ አያደርጉም but the ability to think እንግዲህ የማሰብ ችሎታ ሪዝን የማቅረብ አርጊው የማድረግ ምን we may what particularly be a matter of natural gift አንዳንዴ ናቹራል ጊፍት ሊሆን ይችላል በተፈጥሮ የሚሰጥ ችሎታ ስጦታ ሊሆን ይችላል however whatever our natural gift they can be refined improved or sharpened yes ምንም እንኳን የተፈጥሮ ስጦታዎችን ቢኖሩም እኛ ግን ያን ነገር ማሻሻል ምን ማድረግ ሪፋይን ማድረግ እንችላለን ማሻሻል ማሳደግ እንዲህ ደግሞ ሻርፕን ማድረግ እንችላለን so and study of logic is one of the best way to refine our one's natural ability to think reason and argue ነው የሚለው እንግዲህ ሎጂክ መማር ዋናው እንደዚህ ability to think argue እንድናደርግ ዋናው ሜትድ ነው የሚለው so likewise an academicians our arguments must be what logic and acceptable እንግዲህ እንደ ተማረ ሰው ስናስብ የኛ አርጊመንት መሆን አለበት ሎጂካል እና ምን መሆን አለበት acceptable መሆን አለበት ሎጂካል እና ምክንያታዊ እና ተቀባይነት ያለው መሆን አለበት and the tools to do so is provided by logic እንግዲህ እነዚህን ደግሞ እንትምናል ደግሞ በሎጂክ በመጠቀም ነው ማለት ነው in general the following are some of the major benefits that we can gain from the study of logic እንግዲህ ሎጂክን በመማራችን የምናገኛቸው ጥቅሞች እነዚህ ናቸው ሌሎችም ይኖራሉ ግን እነዚህን ያው ለጊዜው it helps to develop the skill needed to construct sound or good and fallacy free arguments of one's own and to evaluate the argument of others እንግዲህ ምን ይረዳን ዲቨሎፕ እንድናደርግ ስኪሉን የምን ስኪል አሪፍ የሆነ ወይም ሳውንድ የሆነ አርጊመንት ተቀባይነት ያለው አርጊመንት ኮንስትራክት እንድናደርግ ፋላሲ ፍሪ ያለው አርጊመንት ኮንስትራክት እንድናደርግ ለራሳችን እና ደግሞ የሌሎችን አርጊመንት ደግሞ ምንድነው ኤቫሉዌት እንድንገመግም ይጠቅመናል የሚለው it provides a fundamental defense against the prejudice and uncivilized attitudes that threatens the foundation of civilized and democratic society እንግዲህ ይሄ ደግሞ provides fundamental defense against the prejudice and uncivilized attitude እንግዲህ እነዚህን prejudice እና uncivilized የሆኑትን ወደ ምን እንድናደርግ ነው ወደ civilized እና democratic ወደ ሶሳይቲ እንድንቀይር ይጠቅመናል የሚለው so it helps to distinguish good argument from bad argument እንግዲህ bad argumentን ተጥሩ አርጊመንቱ ወይም good argumentን ከባድ አርጊመንት እንድንለይ ይጠቅመናል ዲስቲንጉሽ እንድናደርግ ማለት ነው it helps to understand and identify the common logical error in reasoning እንግዲህ ዋና ኤረሮችን በሎጂካል ሪዝኒንግ እንድናውቅ ይረዳናል አይደንቲፋይ እንድናደርግ አንደርስታንድ እና አይደንቲፋይ የተለያዩ ኤረሮች ይኖራሉ እነዛ ኤረሮች ለምሳሌ አሁን ፋላሲን አሁን ስትማሩ እነዛ እንዴት በማህበረሰቡ ላይ ተጽዕኖ እንዳላቸው ያኔ ትረዳላችሁ just it helps to understand and identify the common confusion that often happen due to misuse of language እነዚህ common confusion የምንላቸው የጋር common confusion confuse የሚያደርጉ በማህበረሰቡ ዘንድ እነዛን አይደንቲፋይ እና አንደርስታንድ እንድታደርጉ misuse of languageዎችን
አይደንቲፋይ እንድታደርጉ ይጠቅማል ማለት ነው። it enables us to disclose ill conceived የሆነ politics in the political sphere and to be careful of this case and to distinguish rational from irrational, rational from irrational and sane from insane so on። ስለዚህ መጥፎን ከጥሩ እንድንለይ ነው ይጠቅመን የሚለው እንግዲህ እዚህ ጋር so the aim of logic hence it develops the ability to develop the system of methods and principles that we may use as a criterion for evaluating argument of others and a guide in constructing argument of our own in our day-to-day life ነው እንግዲህ ዜም ኦፍ ሎጂክ ምንለው ዲቨሎፕ ለማድረግ ነው ምኑ ሲስተም እና ሜቶዶችን እነዚህ ዘዴዎችን እና ህግጋቶችን ማለት ነው ዘዴዎችና ህጎችን ዲቨሎፕ ለማድረግ ነው የሚጠቅመን ዛት we may use as ለምን የሚያገለግሉት የሌሎችን አርጊውመንት እና የሌሎችን አርጊውመንት ለመገምገም እና የራሳችን አርጊውመንት ደግሞ ጥሩ የሆነ አርጊውመንት ኮንስትራክት እንድንጠቀም ይረዳናል ነው የሚለው so those by studying logic we are able to increase our confidence when we criticize the arguments of others and when we advance arguments of our own እንግዲህ ሎጂክ በመማራችን ምን ማድረግ እንችላለን የሚለው የኛ ኢንክሪዝ ኮንፊደንስን ይጨምራል ምን ስናደርግ የሌሎችን አርጊውመንት ክሪቲሳይዝ ስናደርግ ስንተች እና የኛን አርጊውመንት ደግሞ ዲቨሎፕ ስናደርግ የኛን አርጊውመንት ምን አሪፍ አርጊውመንት ማቅረብ ስንችል ያኔ ኮንፊደንሳችን ይጨምራል የሚለው in fact one of the goal of logic is to produce individuals who are critical እንግዲህ ዋናው በእውነቱ ስነድ in fact one of the goal of logic ምንድነው ጎል ምንድነው ስንል to produce individuals who are critical እንዲሆኑ ነው ኢንዲቪጁዋልስ የሚጠቅመው ራሽናል እንዲሆኑ ነው የሚጠቅመው እንዲሁም reasonable and both in the sphere of politics and private life እንግዲህ በፖለቲካው ላይፍ እና ወይም በፐብሊኩ በፖለቲካው ዓለምና በራሳቸው በቤታቸው ላይፍ በጣም ምን እንዲሆኑ reasonable rational critical እንዲሆኑ ይጠቅማል ነው የሚለው so however to be full beneficial እንግዲህ ሙሉ ተጠቃሚ ለመሆን እንግዲህ the words of which is logic provides one must thoroughly and carefully understand the basic concepts of subject and able to apply them in actual situations እንግዲህ ሙሉ ተጠቃሚ ለመሆን ነው የሚለው እነዚህ የሎጂክ ተጠቃሚ ለመሆን ሎጂክ የሚሰጣቸው እያንዳንዱ ነገሮች ኬርፉሊ አንደርስታንድ መገንዘብ አለባቸው እና ደግሞ ምን አክቹዋሊ ምን አፕላይ ማድረግ አለባቸው ነው የሚለው ዋትስ አርጊውመንት እንግዲህ አርጊውመንት እያልን ነበር እስካሁን አርጊውመንት ምንድነው ግን አርጊውመንት ራሱ ምንድነው argument dear students the word argument may not be what new for all of us እንግዲህ አዲስ ላይሆን ይችላል ለሁላችን for all of us encounters argument in our day to day life እንግዲህ በቀን ተቀን እንጠቀመዋለን we read them in books and newspapers hear them from television formulate them from the communication field associate እንግዲህ አዲስ አይደለም ከኒውስፔፐር ከተለያዩ መጽሐፎች እናነባዋለን ከቡኮች እናነባዋለን በቴሌቪዥን ሰማዋለን ፎርሙሌት በቃ እንጠቀመዋለን የሚለው ዴት ላይ but if you want look back at the above different definitions of logic and characteristics you will certainly find one thing in common argument የሚለው ላይ ማለት ነው እንግዲህ ከላይ እንግዲህ አርጊውመንት እያለን ነበር so moreover we have said that of various benefits of studying logic እንግዲህ identifying analyzing and evaluating argument is the most important one is የሎጂክ እንግዲህ እንዳየነው የሎጂክ ዋና ጥቅሙ ምንድነው አይደንቲፋይ ማድረግ ነው አናላይዝ ኢቫሉዌት ማድረግ ነው የምን most important ጥቅሙ ማንን አርጊውመንት እና አርጊውመንት ምን ነው ስንል it follows that what argument the primary subject matter of logic ነው አርጊውመንት እንግዲህ የሎጂክ ፕራይመሪ ሰብጀክት ማተር ነው የመጀመሪያው ቅድሚያው ሁኔታ ነው ማለት ነው what's argument then argument ምንድነው ታዲያ ስለዚህ argument is a technical term argument ምንድነው technical term and chief concern of logic ነው
የቺፍ ኮንሰርን ኦፍ ሎጂክ ነው። ዋና መሰረቱ ነው ማለት ነው። አርጊመንት ሜይ ሃቭ ዲፋይንድ ኤንድ ዲስክራይብድ ኢን ዲፍረንት ዌይ በተለያየ ወይ ዲፋይን እናደርገዋለን አርጊመንትን። when we define an argument from the logical point of view it is a group of statement ነው። አርጊመንት ምንለው እንግዲህ ከሎጂካል ፖይንት ኦፍ ቪው ስናይ it is what a group of statement ነው። የስቴትመንቶች ግሩፕ ነው። it's a group of statement one or more of which the premise are claimed to provide one or more ምን ናቸው ፕሪሚሶች ማለት ነው። አንድና ከዛ በላይ ሊሆን ይችላሉ ፕሪሚሶች። provide claim to provide what support ምክንያት ያቀርባሉ ወይም reason ያቀርባሉ to believe on the other or the conclusion እንድናምን ወይም ተቀባይነት እንዲኖረው ምን ሳፖርት ይቀርባሉ። እነዚህ ምኖች ፕሪሚሶች ምንድነው ኤቪደንስ ነው ወይም ሳፖርት ነው የሚሰጡት ለማን ኮንክሉዥን ምን እንድናደርግ ቢሊቭ እንድናደርግ። so as apparent from the above definition the term argument ምንለው እንግዲህ very specific meaning in logic ነው። specific meaning ነው በሎጂክ so it does not mean that for example a mere verbal fight እንግዲህ አርጊመንት ምንለው የሆነ ቨርባል ፋይት አይደለም። የሆነ ግጭት አለ የሆነ ምን እናደርገው ለምሳሌ ከፓረንታችን ጋር የምናደርገው ከስፓውስ ጋር ከባለቤታችን ጋር ከፍሬንዳችን ጋር የምናደርገው የቃላት ጦርነት ግጭት አይደለም። የአርጊመንት ምንለው የራሱ ስፔሲፊክ የሆነ ሚኒንግ አለው በሎጂክ ማለት ነው። let us examine the feature of this definition in detail እንግዲህ በዲቴል እናየዋለን። so first an argument is a group of statements እንግዲህ አርጊመንት ምንለው a group of statement ነው። argument is a group of statement እንላለን ማለት ነው። so that is the first requirement for the passage to be qualified as an argument እንግዲህ የመጀመሪያው ቅድመ ሁኔታ ነው እንግዲህ አንድ ፓሴጅ ምን ለመባል አርጊመንት ለመባል ማለት ነው። so to combine two or more statements argument is to combine two or more statement ነው። እንግዲህ አርጊመንት ምንለው ምንድነው የግሩፕ ኦፍ ስቴትመንት ነው ብለና ስለዚህ the first requirement የመጀመሪያው ቅድመ ሁኔታ ምንድነው ፓሴጁ ምን እንዲባል አርጊመንት እንዲባል ምን ኮምባይን መሆን አለበት ቱ ኦር ሞር ሴንቴንሶች ኦር ስቴትመንቶች ኮምባይን መሆን አለባቸው ማለት ነው። so a statement is what statement ምንድነው but what is a statement statement ምንድነው ሲል statement is what declarative የሆነ እንግዲህ በማትሱ እናውቀዋለን statement proposition እያልን ያው ብዙ ተምረናል። so statement is what declarative sentence that is has truth value of either true or false እንላለን ማለት ነው። ስለዚህ true or false ያለው ዲክላሬቲቭ የሆነ ሴንቴንስ ነው። ስቴትመንት ምንድነው ዲክላሬቲቭ ሴንቴንስ ነው that has truth value አለው ማለት ደግሞ ትሩ ወይም ፎልስ ልንለው እንችላለን። ስቴትመንት ምንለው ትሩዝ ቫልዩ አለው ደግሞ ማለት ደግሞ ትሩ ወይ ትሩ እንለዋለን ወይ ፎልስ እንለዋለን ማለት ነው። that statement is a sentence that has truth value እንግዲህ ስቴትመንት ምንለው ትሩዝ ቫልዩ ያለው ነው ማለት ነው። hence truth and falsity are the two possible truth value of statement እንግዲህ ፎልስ ወይም ትሩ ምንድናቸው ሁለት ፖሲቢሊቲዎች ናቸው የምን የስቴትመንት ማለት ነው። ምክንያቱም አንድ ስቴትመንት ዲክላሬቲቭ ከሆነ ትሩዝ ቫልዩ ካለው ምን ወይ ትሩ ነው የሚሆነው ወይ ፎልስ ነው የሚሆነው። ከዚህ ሁለቱ ፖሲቢሊቲ አይወጣም። ስለዚህ ለዛ ነው ስቴትመንት is type is two possibility ያለው የሚለው ማለት ነው። a statement is typically declarative sentence in other word a statement is a type of sentence that could stand as declarative sentence ስቴትመንቱ ዲክላሬቲቭ መሆን አለበት ነው የሚለው። look at the following example Dr. Abiy Ahmed is the current Prime Minister of Ethiopia. It's true, no? True, no? So, Mekelle is the capital city of Tigray. True, no? And Ethiopia was colonized by German. False, no? ስለዚህ አሁን እንደዚህ ምን ናቸው ትሩ ወይም ፎልስ ምን እንላቸዋለን ትሩዝ ቫልዩ አላቸው ማለት ነው። ዲክላሬቲቭ ሴንቴንስ ናቸው ማለት ነው። ስለዚህ እነዚህ ምን ልንላቸው እንችላለን ስቴትመንት እንላቸዋለን ማለት ነው። because truth value ስላላቸው logicians used the proposition and statement interchangeably እንግዲህ proposition እና statement የሚለውን ምን interchangeably logicians ይጠቀሙታል ነው የሚለው። አዎ በማትሱም ላይ እናውቀዋለን logician proposition ወይም statement የሚለው አንድ እንደሆነ ማለት ነው። however in strict technical sense proposition is the meaning of information content of a statement ነው። proposition ምንለው ግን the meaning of
ኢንፎርሜሽን ኮንተንት ኦፍ ስቴትመንት ነው። እንግዲህ በዚህ በሎጂክ ደግሞ ለየት ያለ ነው ማለት ነው። ቴክኒካል ተርሙ እንግዲህ ፕሮፖዚሽን ምንለው ሚኒንግ ኦፍ ኢንፎርሜሽን ኮንተንት ኦፍ ስቴትመንት የስቴትመንቱ ሚኒንግ ነው የሚለው እዚህ ዘንድ in this chapter the term statement is used to refers premise and conclusion እንግዲህ ስቴትመንት የሚለው ደግሞ በሁለት ይከፈላል ነው የሚለው ስቴትመንት የሚለው በፕሪሚስ እና በኮንክሉዥን ይከፈላል ማለት ነው። however these are sentences that are not statements እነዚህ አሁን ስቴትመንቶች ናቸው ነው የሚለው እናቶች ናቸው ስንል እነዚህ የተዘረዘሩች ናቸው። እነዚህ ምናቸው ስቴትመንት አይደሉም። ለምን ትሩዝ ቫልዩ የላቸውም ማለት ነው። እንደዛ ካለ ትሩዝ ቫልዩ እነዚህ ወንድ would you close the window በሩን ልትዘጋው ትችላለህ? መስኮቱን ልትዘጋው ትችላለህ? ኮሽን ነው። ይሄ አሁን ትሩ ወይም ፎልስ ማለት እንችላለን አንችልም። እንዴት ነው let us stand together let's stand proposal ነው right on exclamation I suggest that you read philosophy text suggestion ወይም advice ነው። give me your ID card ነው command ነው። ስለዚህ እነዚህ ትሩዝ ወይም ፎልስ ቫልዩ የላቸውም። ትሩዝ ቫልዩ የላቸውም ወይም ትሩ ወይም ፎልስ ልንላቸው አንችልም። እነዚህን ትሩዝ ወይም ፎልስ ልንላቸው ስለማንችል ምን ልንላቸዋለን ማለት ነው? እነዚህ ስቴትመንት አይደሉም ልንላቸው እንችላለን ማለት ነው። they are not statements. In fact, sentence is a group of words or phrase that enables us to explore ideas or thoughts meaningfully. እንግዲህ sentence ምንለው a group of words ወይም phrase ነው ብለናል። የሐረጎች ወይም የወርዶች ስብስብ ነው። ምን ኢናብል የሚያደርገን ምንድነው? ኤክስፕሬስ አይዲያዎችን ወይም ቶቶችን ምን meaningfully ኤክስፕሬስ እንድናደርግ የሚረዳን ነው። in fact but however unlike statement none of the above sentence can be what either true or false እንግዲህ ከስቴትመንት በተለየ ምን ልንላቸው አንችልም። እነዚህ ትሩ ወይም ፎልስ ልንላቸው አንችልም። ስለዚህ ትሩዝ ቫልዩ የላቸው ማለት ነው። hence none of them have classified as statement ልክ ስቴትመንት ልንላቸው አንችልም። as a result none of these can make up an argument እነዚህ አርጊመንት ሊሰሩ አይችሉም እንላለን ማለት ነው። because ትሩዝ ቫልዩ የላቸው። በሁለተኛ ደግሞ የምናየው እንግዲህ አርጊመንት የሚለውን ስናይ ማለት ነው። ሰከንድ the argument that makes up an argument are divided into premise and conclusion እንግዲህ the statement that makes up an argument የሚሰሩ ስቴትመንቶች በሁለት ይከፈላሉ። ምን እንላቸዋለን? ፕሪሚስ እና ኮንክሉዥን እንላቸዋለን። that means the mere fact that the passage contains two or more statements ሁለትና ከዛ በላይ ስቴትመንቶች አሉ cannot guarantee the existence of an argument ግን እዚህ ዘንዳ መጠንቀቅ ያለባቸው ሁለት ወይም ከዛም በላይ ስቴትመንቶች ቢኖርም እንኳን አንድ ፓሴጅ አርጊመንት ለመባል በቂ ላይሆን ይችላል ወይም ሊያረጋግጥልን አይችልም ነው የሚለው። since an argument is a group of statements which contains at least one አርጊመንት ምንለው ግን ምንድነው? a group of statement ነው። a group of statement ነው። ከአንድ በላይ ስቴትመንቶች ይኖራሉ which contains at least one premises ቢያንስ አንድ premises እና and one and only one አንድና አንድ conclusion ሊይዙ የሚችሉ ናቸው። so this definition makes it clear that the argument may be contain more than one premise but only one conclusion እንግዲህ ይሄ የሚለው አን አርጊመንት የምንለው ከአንድ በላይ ምን ሊኖር ይችላል? ከአንድ በላይ የሆነ ፕሪሚሶች አሉ ግን አንድና አንድ ኦንሊ የሆነ ዋን ኮንክሉዥን ነው ያለው ነው የሚለው። አንድ ብቻ ኮንክሉዥን ነው ያለ። ብዙ ማስረጃዎች ይኖራሉ ግን መደምደሚያው አንድ ነው ማለት ነው። so argument always attempt to justify a claim ነው። እንግዲህ አርጊመንት ምንለው ሁሌም ጀስቲፋይ የሚያደርገው ክሌም ነው። yes so a claim that the statement attempt to justify is known as conclusion እንግዲህ ክሌም ማለት ክሌሙ that attempt to justify ማድረግ የሚፈልገው is conclusion of an argument ነው። in the statement or statements that supposedly justify the claim is or are known as premise of an argument እንላቸዋለን። እነዚህ supposed የሚያደርጉት or justify የሚያደርጉት ክሌሞች እነዚህ ምንላቸዋለን? ማረጋገጫ የሚያቀርቡት ማለት ነው። premise of an argument እንላቸዋለን። premise እነዚህ supposedly የሚያደርጉት ወይም justify የሚያደርጉት ማለት ነው። supposedly justify the claim
ክሌሙን ጀስቲፋይ የሚያብራሩ so therefore a premise is a statement that sets forth the reason or evidence ነው የሚለው እንግዲህ ፕሪሚስ ምንላቸው ስቴትመንት ናቸው set forth reason or evidence ማስረጃ የሚያቀርቡ ወይም ማስረጃ ወይም ምክንያት የሚያቀርቡ ናቸው ነው የሚለው so which is a given for accepting the conclusion of an argument ምን እናደርግ conclusion እንድንቀበለው ማለት ነው it's claimed evidence and conclusion is it is a claimed evidence and conclusion is the statement which is claimed to follow from the given evidence እንግዲህ conclusion claimed evidence ነው እንለዋለን ከምን ይቀበል and conclusion is what a statement which is claimed to follow from the alleged evidence ወይም from the evidence ወይም ፕሪሚሶች ከፕሪሚሶች ተከትሎ የሚመጣ ነው ከፕሪሚሶች ቀጥሎ የሚመጣ ነገር ነው ማለት ነው ይሄ conclusion ነው መደምደሚያ የምንለው in other word the conclusion is claimed that an argument is trying to establish so in other words the conclusion is claimed that argument is trying to establish that one ነው የኮንክሉዥን እንትን መበያ ነው ማለት ነው ኮንክሉዥኑ አርጊውመንቱ ዋና ስታብሊሽ ሊያደርግ የሚፈልገው ዋና ነገር ነው ማለት ነው ይሄ ኮንክሉዥን ምንለው ዋናው መሰረቱ ነው ማለት ነው ሶ let us now construct arguments together እንግዲህ አርጊውመንቶችን እዚህ ጋር ኮንስትራክት ስናደርግ all Ethiopians are ምን ናቸው አፍሪካን ናቸው ፕሪሚስ ዋን ነው ፕሪሚስ ነው ማስረጃ ነው ጽዮናቲስ what ኢትዮጵያ ናት ጽዮናት ምንድን ናት ኢትዮጵያዊ ናት therefore ጽዮናቲስ አፍሪካን ናት ጽዮናት አፍሪካን ናት ይሄ አሁን ኮንክሉዥን ነው ኮንክሉዥን ነው ከነዚህ የመጣ ነው ማለት ነው ሁለቶች ፕሪሚስ ናቸው ከነዚህ ተከትሎ የሚወጣ ምንድነው ማስረጃ መደምደሚያ ነው ማለት ነው ስለዚህ some Africans እዚህ ደግሞ ስናይ some Africans are black ናቸው ጥቂት አፍሪካውያን ብላክ ናቸው ፕሪሚስ ዋን ነው ዘላለም is አፍሪካን ነው አፍሪካዊ ነው ዘላለም ነው አፍሪካዊ ነው እሺ ከዛ ደግሞ therefore ዘላለም is black ሚለው አሁን የመጣ ከምን ከዚህ ነው ማለት ነው ከሁለቱ ፕሪሚሶች የመጣ ነው መደምደሚያ ነው ማለት ነው እነዚህ ኮንክሉዥን እንላቸዋለን እነዚህ ፕሪሚስ እንላቸዋለን ማለት ነው in both arguments the first two statements are premise ናቸው because they are claimed to provide evidence for this statement ነው እንግዲህ ኤቪደንስ ወይም ማስረጃ የሚሰጡት whereas the third statement is what conclusion ነው እንግዲህ በሶስተኛው ላይ ሁሎችም ላይ እንዳየነው conclusion ነው because it's claimed to follow from the given evidence እንግዲህ ከሁለቱ ከነዚህ የመጣ ነው ማለት ነው so the claim that the premise support the conclusion and or the conclusion follow from the premise is indicated by the word therefore እንግዲህ therefore ምንለው ከሱ በኋላ ነው premise እና conclusion ሊለያዩ ይችላሉ ማለት ነው so all arguments may be what placed in one of two basic group ነው እንግዲህ all argument may be placed in one or one of the two basic group እንግዲህ ሁለት አይነት የግሩፕ አሉ የአርጊውመንት ባድ አርጊውመንት እና ጉድ አርጊውመንት ምንለው አለ እንግዲህ እዚህ ጋር በፊት አብራሪውንና እዛ ነው ያወለን all arguments may be what placed into two these are bad argument these are they do not ይቅርታ ጠፍቶብኝ ነው really do not support the conclusion and those in which they do not enough they are claimed to so the former are what good argument እንለዋለን እነዚህ those are which are premise are really do support ከሆነ conclusionን በደንብ support የሚያደርግ ከሆነ good argument እንለዋለን conclusion and those in which they do not support ማያደርግ ከሆነ ደግሞ በደንብ ምን እንለዋለን bad argument እንለዋለን poorly supported የሆነ ወይም ይሄ ደግሞ well supported የሆነ ማለት ነው good argument ማለት ስለዚህ for example compare the above two examples in the first argument the premise really do support the conclusion እንግዲህ support ያደርጋሉ እዚህ ዘንድ ስናየው all Ethiopian አፍሪካን ናቸው ሁሉም ኢትዮጵያውያን አፍሪካውያን ናቸው ጽዮናት ደግሞ ኢትዮጵያዊ ናት ስለዚህ ጽዮናት ምንድናት ሁሉም ኢትዮጵያዊ ስለሆነች ጽዮናት ደግሞ ኢትዮጵያዊ ስለሆነች ሁሉም ኢትዮጵያዊ ደግሞ አፍሪካዊ ስለሆነ ጽዮናት ምንድናት አፍሪካዊ ናት ስለዚህ
ይሄ ምንድነው ሳውንድ ነው ከነዚህ ሁለቶች የመጣ ትክክለኛ በቃ በእነዚህ ሳፖርት አድርገውታል ማለት ነው ሁለቱ ፕሪሚስስ ኮንክሉዥን ሳፖርት አድርገውታል ስለዚህ ይሄ ጉድ አርጊመንት እንለዋለን ማለት ነው እዚህ ዘንድ ደግሞ ሲኔ ደግሞ ሰም አፍሪካንስ ሰም ጥቂት አፍሪካዎች ምን ናቸው ብላክ ናቸው ስለዚህ አብዛኞች ብላክ ላይ ሆነ ይችላሉ ማለት ነው ዘላለም ኢዝ አፍሪካውያን therefore ዘላለም ኢዝ ብላክ ዘላለም አሁን እዚህ ዘንዳ ምን የመሆኑ ብላክ የመሆኑ ፕሮባቢሊቲ ነው ዊክ ናቸው ዊክሊ ነው እዚህ ዘንዳ ሳፖርት የተደረገው ምክንያቱም እነዚህ ሁለት እንትኖች ፕሪሚሶች ሰም አርጊመንት ነው የሚለው ሰም አፍሪካን ነው የሚለው አር ብላክ አብዛኞቹ ሌሎች ምን ብላክ ላይ ሆነ ይችላሉ ማለት ነው ስለዚህ ዘላለም ብላክ የመሆኑ ቻንስ በጣም የጠበበ ነው ፕሮባቢሊስቲክ ነው ማለት ነው ስለዚህ ዊክ አርጊመንት እንለዋለን ይሄ ዊክ ኦር ባድ አርጊመንት እንለዋለን ማለት ነው but how can we distinguish premise from conclusion and vice versa የሚለውን ስናይ እንዴት ነው conclusion ከፕሪሚስን ከኮንክሉዥን ልንለይ የምንችለው የሚለውን ስናይ despite the purpose of logic as science that evaluates and analyze arguments is develop a method and technique that allows to distinguish a good argument from bad argument እንግዲህ despite the purpose of logic as science of evaluate and analyze argument እንግዲህ አርጊመንቱን ኢቫሉዌት እና አናላይዝ ከማድረግ በላይም ደግሞ develop methods and techniques that allows to distinguish good argument from bad argument እንዲህ ደግሞ ሌላ ደግሞ ቴክኒክ ዲቨሎፕ አድርጎልናል ነው የሚለው ቴክኒክና ዘዴዎችንና ምኖችን ህጎችን ምን እናደርግ ጉድ አርጊመንት ከባድ አርጊመንት የምንለይበትን ቴክኒኮች one of the most important tasks in analyzing argument is to distinguish what premise from conclusion ዋናው የመጀመሪያው ደግሞ ፕሪሚስን ከኮንክሉዥን መለየት አለብን and vice versa ወይም ፕሪሚስን ከኮንክሉዥን ወይም ኮንክሉዥን ከፕሪሚሱ መለየት አለብን ነው የሚለው so sometimes identifying the conclusion from the premise is very tough ነው እንግዲህ ትንሽ አስቸጋሪ ይመስላል አይደንቲፋይ ማድረጉ ፕሪሚስን ከኮንክሉዥኑ ለመለየት ትንሽ it's tough ነው የሚለው የተወሰነ little bit አስቸጋሪ ነው premise and conclusion are difficult to identify for a number of reasons እንግዲህ premise እና conclusion የምንላቸው በተለያየ ምክንያት አይደንቲፋይ ለማድረግ ያስቸግራሉ even though all arguments are what ideally presumed to be composed of premise and conclusion ሁሉም እንግዲህ የተመሰረተው ከኮንክሉዥን እና ከፕሪሚስ ቢሆንም ምን ለመለየት ግን እንቸገራለን in reality sometimes arguments may contain other sentences as element እነዚህ አንዳንዴ አርጊመንቶች ሌላ ኮንቴን ሴንተንስ አስ ኤሌመንት ሌሎች ሴንተንሶችን አስ ኤሌመንት ሊይዙ ይችላሉ የሚለው so moreover even though it's assumed for the sake of argument that all arguments are composed of premise and conclusion ሁሉም አርጊመንት ኮምፖዝ የተደረገው ከፕሪሚስ እና ከኮንክሉዥን ነው የሚለው yes ስለዚህ identifying conclusion from argument is very difficult ስለዚህ እነዚህ conclusion ከአርጊመንቱ አይደንቲፋይ ለማድረግ በጣም አስቸጋሪ ነው የሚለው since it's impossible to analyze argument without identifying conclusion from premise ነው የሚለው because identifying conclusion from argument is very difficult ነው ስለዚህ since it's impossible to analyze argument without እንግዲህ እነዚህን ደግሞ እንግዲህ conclusion እና premise መለየት ካልቻለን ምንድነው እዚህ ዘንድ አርጊመንትን ደግሞ አናላይዝ ማድረግ አይደንቲፋይ ማድረግ አንችልም ማለት ነው ምክንያቱም አርጊመንት ትንሽ ፕሪሚስ እና ኮንክሉዥን የያዘ ነው ስለዚህ ኮንክሉዥን እና ፕሪሚስ ምን እንደሆነ ካላወቅን አርጊመንቱን አይደንቲፋይ ማድረግ አንችልም አርጊመንቱ ጉድ አርጊመንት ነው ባድ አርጊመንት ነው የሚለውን አይደንቲፋይ ለማድረግ ያስቸግረናል የሚለው so how we can የሚለውን ነገር ስናይ the first technique እንግዲህ ቴክኒኮች ስናይ the first technique to that can be used to identify premise from conclusion and vice versa when conclusion to premise የሚለውን ነገር ስናይ looking at indicative words እንዳሉ መመልከት ነው indicative words ማየት frequently arguments contain certain indicative words እንግዲህ አርጊመንቶች indicative words ሊይዙ ይችላሉ frequently and provide clues to identify premise and conclusion እንግዲህ ሂንት ይሰጡና ማለት ነው እነዛን ፕሪሚስን ከኮንክሉዥን ልለይ ማለት ነው here are what some of the conclusion indicator ናቸው እነዚህ ኮንክሉዥን ኢንዲኬተር እንላቸዋለን እነዚህ ዜር ፎርም ናቸው ዜር
wherefore accordingly provide that it must be that we may conclude it tell that hence it shows that እነዚህ ኮንክሉዥን ኢንዲኬተር ናቸው ማለት ነው። ሁሎችም ኢንዲኬተር ወርድ ናቸው የማን ኮንክሉዥን። ስለዚህ ማንኛውም ከነዚህ ወርዶች በስተኋላ ቀጥሎ የሚመጣ ምን ይሆናል ማለት ነው ኮንክሉዥን ይሆናል ማለት ነው። ስለዚህ እነዚህ መለየት አለባቸው። እነዚህ ኮንክሉዥን ኢንዲኬተር ምንላቸው ፕሪሚስ ኢንዲኬተር ደግሞ እናያቸዋለን። እነሱንም መለየት አለባቸው ኮንክሉዥን ኢንዲኬተር መሆናቸው። ለምን በተለያየ ሴንቴንስ ኮንክሉዥንን ለመለየት ይረዷቸዋል። ሁለተኛ ደግሞ which one the following is premise indicator which one the following is conclusion indicator ብለው ፈተና ላይ ኤግዛም ላይ ብዙ ጊዜ አፒር ያደርጋሉ። you have to know these words. So in arguments that contains any of the conclusion indicators word the statement that follow the indicator words can usually be what indicated as what conclusion identified as conclusion. ከእንግዲህ ከነዚህ ፎሎ አድርጎ የሚመጣ ወይም እነዚህ ተከትሎ የሚመጣ ማንኛውም ስቴትመንት ምን ይባላል በአርጊመንት ውስጥ ያለ in argument that contain any of the conclusion indicator word the statement that follow the indicator word can usually be identified conclusion እንለዋለን። እንግዲህ ከነዚህን ተከትሎ የሚመጣ ማንኛውም ስቴትመንት በአርጊመንት ምን እንለዋለን ኮንክሉዥን ነው ማለት ነው። by the premise of process of elimination እንግዲህ በማቃለል ደግሞ እንግዲህ በኤሊሚኔሽን በማስ እንደምናውቁ by using process of elimination እንግዲህ ፕሪሚስ ያኛውን ኮንክሉዥን ካወቅን ሌሎች ምን ናቸው ማለት ነው አይደንቲፋይድ አስ ፕሪሚስ ናቸው። ሌሎች ደግሞ ፕሪሚስ ናቸው ብለን መናገር እንችላለን ማለት ነው። but only based on their logical importance to the identified conclusion እንግዲህ ግን የምናለየውን conclusion you have to be logical ነው የሚለው። for example እዚህ ጋር ስናይ ስለዚህ women are mammals ነው የሚለው ውመኖች ምን ናቸው ውመንስ are mammals ናቸው። ዘነበች is woman ናት so therefore ዘነበች is ማማል ናት። ስለዚህ ይሄ እንደምናየው አሁን therefore ሜል አለ እዚህ ጋር therefore የሚለው ምንድነው ኮንክሉዥን ኢንዲኬተር ነው። እዚህ ዘንዳ እንደምናየው ኮንክሉዥን ኢንዲኬተር ነው therefore የሚለው አሁን ከነዚህ ውስጥ የመጀመሪያው therefore የሚለው ኮንክሉዥን ኢንዲኬተር ነው። ስለዚህ ኮንክሉዥን ኢንዲኬተር ስለሆነ ከሱ በኋላ የሚመጣው ደግሞ ማንም አፍተር ወይም ፎሎ የሚያደርግ ምንድነው ብለናል ኮንክሉዥን ኢንዲኬተር ኮንክሉዥን ነው ብለናል። ስለዚህ ይሄ ስለሆነ ይሄኛው ምን ይሆናል ኮንክሉዥን ነው እንላለን ማለት ነው። so based on the above rules the conclusion of this argument is ዘነበች is ማማል ነው አሁን ያለው ነው because it follows from the conclusion indicator እንግዲህ ኮንክሉዥን ኢንዲኬተርን ተከትሎ ነው የመጣ ነው የሚለው therefore የሚለው ማለት ነው። therefore የሚለው ኮንክሉዥን ኢንዲኬተር ነው። in other two statement are premise ናቸው። ስለዚህ ይሄንን በኮንክሉዥን ነው ካለን በኤሊሚኔሽን ሜተድ ሌሎች ምን ናቸው ማለት ነው ፕሪሚስ ናቸው ማለት እንችላለን ማለት ነው። in an argument does not contain a conclusion indicator it may be what contain a premise indicator ምናልባት premise conclusion indicator የሌለው ከሆነ በአርጊመንቱ ምን ሊይዝ ይችላል premise indicator ሊኖር ይችላል። premise indicator ምንላቸውስ እነማን ናቸው የሚለውን ስናይ እዚህ ጋር here are some of the types of premise indicator ናቸው ይለዋል። እዚህ ጋር አሁን ጥቂቶቹ ናቸው premise indicator seen as indicated by seeing that given that in that እነዚህ ምን ናቸው premise indicator ናቸው። ከነዚህ በኋላ የሚመጣ ወይም እነዚህን ተከትሎ የሚመጣ ማንኛውም ሴንቴንስ ምን ይሆናል premise ይሆናል። ከዛ ደግሞ በኤሊሚኔሽን ምን ኮንክሉዥን ማግኘት እንችላለን ማለት ነው። so in arguments that contains any of the premise indicator word the statements that follow the indicator word can usually be identified as premise ነው። ከነዚህ ተከትሎ የሚመጣ ፎሎ የሚያደርግ ወይም ከነዚህ በኋላ አፍተር የሚመጣ ከሆነ ይህ ምን ይባላል premise እንለዋለን። እንዲህ ደግሞ በዚህ by the same the process of elimination በመጠቀም ደግሞ ሌሎች ምን ይሆናሉ ማለት ነው identify as conclusion ሌሎች ሳይሆን ሌላኛው ማለት ነው። አንድ ኮንክሉዥን ብቻ በሴንተንስ ሊኖር የሚችል ግን ፕሪሚስ ግን ብዙ ሊኖሩ ይችላሉ። እዚህ ጋር አሁን ኤግዛምፕሉን እንደምናየው you should avoid any form of cheating on exam እንግዲህ በኤግዛም ምንም አይነት ቺቲንግ ማቆም አለብን ነው you have to avoid cheating
any form of cheating on exam because a cheating on exam is punishable by the Senate legislations of the university እንግዲህ ፈተና መቅስረቅ ማቆም አለብህ ምክንያቱም እንግዲህ ፈተና መስረቅ በዩኒቨርሲቲ ሴኔት መሰረት ያስቀጣል ነው የሚለው ስለዚህ ቢኮዝ የሚለው አሁን ፕሪሚስ ኢንዲኬተር ነው እዚህ ጋር ማየት እንችላለን ቢኮዝ የሚለው እዚህ ፕሪሚስ ኢንዲኬተር ነው እዚህ ያየ ነው እዚህ ጋር ኢትስ ፕሪሚስ ኢንዲኬተር ስለዚህ በዚህ መልኩ ከዛ ፕሪሚስ ኢንዲኬተር ደግሞ ከሆነ ፕሪሚስ ኢንዲኬተር ማለት እዚህ ዘንዳ ቢኮዝ የሚለው ይሄ ቀሪው ሴንቴንስ ቢኮዝ ይሄኛው ምን ከሆነ ፕሪሚስ ከሆነ ይሄኛው ደግሞ ምንድነው ማለት ነው ኮንክሉዥን ነው ማለት ነው በኤሊሚኔሽን ሜተድ ማለት ነው based on the above and explanation ማየት እንችላለን ግን the same thing ነው ያለው ነው based on the above rules the premise of this argument is what cheating on exam is punishable by the Senate legislations of the university because it follows the premise indicator because የሚለው ማለት ነው because የሚለው premise indicator ስለሆነ ነው የሚለው ከዚህ ተቀጥሎ ነው የመጣው ደግሞ ከዚህ ተከትሎ የመጣው premise ስለሆነ ማለት ነው one premise indicator is not included in the above list is what for this reason meal and premise indicator አለ this indicator is what special no in a common it comes immediately after the premise and it indicates and before the conclusion እንግዲህ ከፕሪሚስ ቀጥሎ ከኮንክሉዥን ቀድሞ የሚመጣ ነው for this reason ምንለው ኤክሴፕሽን ነው ስፔሻል የሆነ ፕሪሚስ ማለት ኢንዲኬተር ነው ይሄ ኢንዲኬተር ግን ምንድነው ከፕሪሚስስ ቀጥሎ የሚመጣው it comes immediately after the premise ከፕሪሚስ በኋላና ከኮንክሉዥን በፊት ይመጣል ስለዚህ we can say that in the middle place between እንግዲህ በመካከል ሊመጣ ማለት ነው place between the premise and conclusion this indicator can be what both premise and conclusion indicator ማለት እንችላለን both premise and conclusion indicator ሊሆን ይችላል ማን for this reason የሚለው ማለት ነው so this statement comes before for this reason is the premise of an indicator እንግዲህ for this reason ከሚለው ምን ቢፎር ቀድሞ የሚመጣው ምን ይሆናል ማለት ነው ፕሪሚስ ይሆናል እንዲሁ ደግሞ በስተኋላ የሚመጣው ተከትሎ የሚመጣው comes after የሚለው for this reason comes after ማለት ተከትሎ የሚመጣው ወይም ከሱ በኋላ የሚመጣው ምን ይሆናል ኮንክሉዥን ይሆናል ከማን for this reason ከሚለው ተከትሎ የሚመጣ ከሆነ ኮንክሉዥን ቀድሞ የሚመጣ ከሆነ ደግሞ ቢፎር ከሆነ ደግሞ ምን ይሆናል ማለት ነው ፕሪሚስ ይሆናል ማለት ነው so once should be careful እንግዲህ ዘም ጥንቃቄ ማድረግ አለባችሁ እስታውን ይሄን ባህሪ ያዘ ማለት ነው for this reason ነው for this reason ማን for the reason that የሚለው ግን ሌላ ነው ከዚህ ጋር ግራ እንዳያጋባችሁ ነው የሚለው so sometimes a single indicator can be used to identify more than one premise እንግዲህ ሲንግል የሆነ ኢንዲኬተር ከአንድ በላይ ፕሪሚሶች ሊያመለክተን ይችላል ነው አይደንቲፋይ ሊያደርግልን ይችላል consider the following example ጽወናይት is what faithful wife ናት ጽወናይት ምንላት faithful ታማኝ ሚስት ናት for ምትለው አሁን ፕሪሚስ ኢንዲኬተር እና ኢትዮጵያ women's are faithful ናቸው ኢትዮጵያን women's are faithful ናቸው የኢትዮጵያ ሴቶች ታማኝ ናቸው እንዲሁም ጽወናይት is an Ethiopian ጽወናይት ደግሞ ምን ናት ኢትዮጵያዊ ናት ስለዚህ ሁለቱ ምን ናቸው ማለት ነው ፕሪሚስ ናቸው because ከፎር ፕሪሚስ ኢንዲኬተር በኋላ ነው የመጡት ይሄ ደግሞ ምን ይሆናል በኤሊሚኔሽን ሜተድ ደግሞ ኮንክሉዥን ይሆናል ማለት ነው so the premises indicator 4 goes with both Ethiopian women are faithful wife and when it is an Ethiopian እንግዲህ 4 ከሚለው በስተኋላ የመጡ ማለት ነው 4 ሚለው አለ 4 ከሚለው ፕሪሚስ ኢንዲኬተር አለ ፕሪሚስ ኢንዲኬተር ነው ከዚህ በስተኋላ ሁለት እንትኖች መጣው ሁለት ፕሪሚሶች መጣዋል ስለዚህ አንድ ፕሪሚስ ኢንዲኬተር ሲንግል ኢንዲኬተር ሁለትና ከዛም በላይ የሆኑ ፕሪሚሶችን ምን ሊያደርግ ይችላል ኢንዲኬት ሊያደርግልን ይችላል የሚለው እዚህ ጋር እንደሚያየው ስለዚህ sometimes you may an argument that contains no indicator all ስለዚህ ፕሪሚስ ኢንዲኬተር ወይም
ኮንክሉዥን ኢንዲኬተርም ላይኖር ይችላል ሰምታይምስ አንዳንዴ ማለት ነው። አንዳንዴ ላይኖር አርጊመንቱ ፕሪሚስ ኢንዲኬተር እና ምን ኮንክሉዥን ኢንዲኬተር ላይኖር ይችላል። ኮንክሉዥን ናይዘር ኮንክሉዥን ኢንዲኬተር ወርድ ኖር ፕሪሚስ ኢንዲኬተር ወርድ ማለት ነው ላይኖር ይችላል። ዌን ዚስ ኦከርስ እንግዲህ ይሄ በሚያጋጥማቸው ጊዜ ዘ ሊስት ሪደር ወይም ሊስትነር መስት ሂምሰልፍ ኦር ሀርሰር ሰች ኮሽንስ አስክ ማድረግ አለበት። እነዚህን ኮሽኖች እንግዲህ አዳማጩ ወይም አንባቢው እነዚህን ኮሽኖች ራሱ መጠየቅ አለበት ማለት ነው። ራሱን መጠየቅ አለበት። ዋት ሲንግል ስቴትመንት ኢዝ ክላይምድ ዋት ሲንግል ስቴትመንት ኢዝ ክላይምድ ኢምፕሊሲትሊ ቱ ፎሎ ፍሮም ዘ አዘር እንግዲህ የትኛው ሲንግል ስቴትመንት ነው ክሌምድ የሚያደርግ እነዛ ሌሎችን ስቴትመንቶች ፎሎ የሚያደርግ የትኛው ስቴትመንት ነው ብሎ መለየት። ዋት ኢዝ ዘ አርጊወር ትራይንግ ቱ ፕሩቭ አርጊወሩ ምንድን ላይ ነው ፕሩቭ ምኑን ነው ፕሩቭ ለማድረግ ለማብራት ያሰበው ምኑን ላይ ነው የሚለውን ነገር መለየት። ዋት ኢዝ ዘ ሜን ፖይንትስ ኦፍ ዘ ፓሴጅ የፓሴጁ ዋናው ዓላማው ምንድን ነው? ሜን ፖይንቱ ምንድን ነው? ሜን ፓሴጅ ምንድን ነው የሚለውን ነገር ማወቅ አለብን። ሶ እነዚህን ከጠየቅንም በኋላ አስካርንም በኋላ ሶ ዘ አንሰር የነዚህ ምላሾች ምን ይሆናል ማለት ነው? ኮንክሉዥን እናገኘዋለን ማለት ነው። ኮንክሉዥን እንድናገኝ ይረዳናል ማለት ነው። ኤግዛምፕል እዚህ ጋር ስናይ ሶ አወር ካንትሪ ሹድ ኢንክሪዝ ዘ ኳሊቲ ኤንድ ኳንቲቲ ኦፍ ኢትስ ሚሊታሪ እንግዲህ ሀገራችን የወታደር ኳሊቲና ኳንቲቲውን መጨመር አለባት ነው የሚለው። ኢትኒክ ኮንፍሊክትስ አር ሪሰንትሊ ኢንቴንሲፋይድ እንግዲህ የዘር ግጭቶች እየተነሱ ነው። ቦርደር ኮንፍሊክትስ አር ኤስካሌቲንግ እንግዲህ በድንበር ግጭቶችም እየተነሳሱ ነው። ኢንተርናሽናል ቴሮሪስት አክቲቪቲስ አር ኢንክሪዚንግ እንግዲህ አሸባሪ ቡድኖችም እየተንቀሳቀሱ ነው። ስለዚህ ምንድን ነው እዚህ ዘንድ አሁን ምንም ፕሪሚስ ወይም ኮንክሉዥን ኢንዲኬተር የለማ እዚህ ዘንድ አሁን የለማ ምንም የለም። ግን ምን ማድረግ እንችላለን? የቅድሞቹን ኮሽን መጠየቅ እንችላለን። የትኛው ሴንቴንስ ነው ሁሎችን ሊይዝ የሚችል ወይም ሊከተል እየቻለው ወይም እዚህ ዘንድ ጸሐፊው ምኑን ነው ሊያብራራ የፈለገው ምን ነው ሊል የፈለገው የሚሉ ኮሽኖች እነዛ 3 ኮሽኖችን መጠየቅ አለብን። እዚህ ጋር አሁን እዚህ ጋር the main point of this argument is አሁን ዝም ብለን ስናየው እንግዲህ አሁን ከምን የተነሳው our country should increase the quality and quantity of its military በሚሊታሪ የሚሊታሪ ምን ኳሊቲውንም ኳንቲቲውን መጨመር አለባት። እንግዲህ የዘር ግጭቶች እየተነሱ ነው። የቦርደር ግጭቶችም ደግሞ እየተነሱ ነው። ኢንተርናሽናል የሆኑ ዓለም አቀፋዊ የሆኑ አሸባሪ ቡድኖችም ምን እያደረጉ እየተንቀሳቀሱ ነው። ስለዚህ ኢትዮጵያ በኳሊቲም በኳንቲቲም ሚሊታሪዋን መጨመር አለባት። ስለዚህ ይህ ምን ሆነ ይህን ነው ሊያብራራ የፈለገው። ስለዚህ ይህ ምን ይሆናል ማለት ነው? ኮንክሉዥን ይሆናል። ሌሎች ደግሞ ምን ይሆናሉ? በኤሊሚኔሽን ሜትድ ፕሪሚስ ይሆናሉ ማለት ነው። ሶ ዘ ሜን ፖይንት እዚህ ጋር ማብራሪያውን ስናይ ዘ ሜን ፖይንት ኦፍ ዚስ አርጊመንት ኢዝ ቱ ሾው ዛት ዘ ካንትሪ ሹድ ኢንክሪዝ ዘ ሳይድ ኳሊቲ ኦፍ ሚሊታሪ እንግዲህ ሜን ፖይንት ዋናው ሊያስተላልፍ የፈለገው ይሄን ነው በቃ። ስለዚህ ኦል ዘ ሬስት አር ዋት ጊቨን ኢን ሰፖርት ኦፍ ዘ ኮንክሉዥን እነዚህ ሳፖርት ነው የሚያደርጉት። እነዚህ ኮንክሉዥን ነው ሳፖርት የሚያደርጉት ሌሎችን ስናይ ማለት ነው። ሶ አስ ዩ ካን ሲ ኖ ኢንዲኬተር ወርድስ ሂር እንግዲህ ኢንዲኬተር ወርድ የለም። ዘ ፎሎዊንግ ኢዝ ዘ ስታንዳርድ ፎርም ኦፍ ዚስ ኢንዲኬተር እንግዲህ ስታንዳርድ ፎርሙን ስናየው ምንድነው? ኢትኒክ ኮንፍሊክትስ አር ሪሰንትሊ ኢንቴንሲፋይድ እንግዲህ ዘር ግጭቶች እየተነሱ ነው አንድ ፕሪሚስ። ቦርደር ኮንፍሊክትስ አር ኤስካሌቲንግ እንግዲህ የድንበር ግጭቶች እየተነሳሱ ነው ሌላ ፕሪሚስ። ኢንተርናሽናል ቴሮሪስት አክቲቪቲስ አር ኢንክሪዚንግ ይህም ሌላ ፕሪሚስ ሲሆን thus the countries should increase the quality and quantity of its military conclusion ነው ማለት ነው። ዋናው ሜን አይዲያው ይሄ ነው ማለት ነው። ስለዚህ እነዛ 3 ኩዌሽኖችን ምንድን ነው ሊያብራራ የፈለገው ምናምን የሚሎች እነዚህ 3 ኩዌሽኖች መመለስ አለባችሁ ፕሪሚስ ኢንዲኬተር ካልተሰጣችሁ ወይም ኮንክሉዥን ኢንዲኬተር በማይኖርበት ጊዜ ማለት ነው። ምን ነው ሊያብራራ የፈለገው ነገር የትኛው ስቴትመንት ነው ሌሎችን እየተከተለ ያለ ሜን ፖይንቱ ምን ላይ ነው የሚለውን ነገር መጠየቅ ነው። ሶ በዚህ ወይ መረዳት አለባችሁ ነው የሚለው። ፓሴጅ ዛት ኮንቴን አርጊመንት ሰምታይምስ ኮንቴን ስቴትመንትስ ዛት አር ናይዘር ፕሪሚስ ኖር ኮንክሉዥን
እንግዲህ ፓሴጆች አርጊመንት ኮንቴን አርጊመንት sometimes እዚህ ጋር passages that contain argument sometimes contain statements that are neither premises nor conclusion እንግዲህ ፓሴጆች ምን ሊሆን ይችላሉ? አርጊመንቶች አርጊመንት ሊይዙ ይችላሉ የሚለው ስቴትመንት ያላቸው ግን ምን ያልሆኑ ፕሪሚስ ወይም ኖር ኮንክሉዥን ያለው only statements that are actually intended to support the conclusion should be what intended in the list of premise ነው። እንግዲህ ፕሪሚስ እዚህ actually intended ሳፖርት ለማድረግ ኮንክሉዥን ሳፖርት ለማድረግ የሚችሉት ማለት ነው የሚችሉት include in the list of premise በፕሪሚሱ መግባት አለባቸው ሳፖርት የሚያደርጉት ብቻ ነው መግባት ያለባቸው if the statements has nothing to do with እነዚህ ስቴትመንቶች ምንም የማያደርጉ ከሆነ the conclusion of or for example simply makes a passage comment ነው conclusion ምን passage comment ያደርጉታል ዝም ብሎ ልክ ማብራሪያ እንደመስጠት ብቻ ማለት ነው so it should not be included within the context of argument ስለዚህ ከአርጊመንት ውስጥ ሊካተቱ አይገባም ነው የሚለው ኤግዛምፕል እዚህ ጋር ስናይ ምን የሚለው social medicine is not recommended because it would result in a reduction in the overall quality of medical cares available to the average citizens. In addition, it may very well bankrupt the federal treasury. This is a whole case against social medicine in nutshell ነው የሚለው እንግዲህ ባህላዊ ሕክምና የምንለው አይመከርም ምክንያቱም it would result in reduction in overall quality of medical care available to the average citizen እንግዲህ በአገሪቱ ያለውን የሕክምና ጥራት ይቀንሳል እንዲሁ ደግሞ የሀገሪቱን ሀብትም ምን ይላል ያቃውሳል ነው የሚለው ስለዚህ this is the whole case against social medicine in nutshell ይሄው ምንም ፕሩቭ ሊያደርገው የፈለገው ነገር የለም ምንም ሳፖርት አያደርግም ሜን ፕሪሚሶች ላይ ምንም ሳፖርት የሚያደርገው ይሄ ስለዚህ ምንም የለም ማለት ነው ስለዚህ ይሄ ምን ዝም ብሎ የገባ ነው ማለት ነው so the conclusions of the argument social medicine is not recommended and two statements follow the word because are the premise ናቸው እነዚህ ፕሪሚስ ናቸው ማለት ነው እነዚህ ማለት ነው እነዚህ ሁለቶች because ሚለውን ተከትሎ የመጡት ማለት ነው and the two statements are follow the word because are premise ናቸው conclusion ነው and also the last statement in addition የሚለው ማለት ነው the passing comment ነው passing comment ዝም ብሎ የገባ ነው እንጂ ለማብራራት አልገባም ጥቅም የለውም ነው about the passage itself is therefore neither premise nor conclusion ነው ይሄ premise አይደለም conclusion አይደለም ልክ ምንድነው like that of passing ነው it is passing argument passing comment ነው ዝም ብሎ ኮሜንት ለመስጠት ዝም ብሎ ኤክስፕሌን ለማድረግ ብቻ ነው የሚለው ኢንፈረንስ ምን እንለዋለን ኢንፈረንስ is another concept ነው ኢንፈረንስ ምንለው እንግዲህ ሌላ ኮንሰፕት ነው in narrow sense it means what the reasoning process expressed by the argument ነው ኢንፈረንስ ምንለው reasoning process expressed by argument ነው የአርጊመንት ምላሽ የመስጠት ሁኔታ የመስጠት ሂደት so and broadly it refers to what argument itself broadly it refers to the argument itself ብዙ ጊዜ ያው ሪፈር የሚያደርገው አርጊመንቱን ነው ራሱ so for the purpose of this course we use a narrow sense of the term inference or inferential link between the premise and the conclusion of argument የሚለው ይሄን ካል እንግዲህ በዚህ ሌሰን ይበቃናል ሌሰን 2 ላይ እንገናኛለን